ኬሌፍ የሚባል የሙዚቃ ቡድን ነው። እነዚህ በ1980ዎቹ መጨረሻ ለየት ያሉ ሙዚቃዎችን ይሰሩ የነበሩ ናቸው። ኤሌክትሮኒክ ሙዚቃዎች ናቸው እና ደግሞ ሞቅ ያሉ ዘፈኖች ሆነው መድረክ ላይ ሲያቀርቧቸውም ደግሞ ለየት ያለ አቀራረብ ነበራቸው። ድብልቅልቅ ያረጉታል መድረኩን፣ የሆነ ወጣ ያለ ነገር አላቸው እና የመጀመሪያ አልበማቸው በጣም ስኬታማ ነበረ። ብዙ ሽልማቶችንም ያገኘ አልበም ነው። የኬሌፍ ሁለት ወጣቶች ናቸው። በፌብሩዋሪ 12 1992 ብሪት አዋርድስ የሚባለው የሱን ሽልማት ያገኙበት ዝግጅት ነበረ እና እዛ ዝግጅት ላይ ያቀረቡት ኮንሰርት የተለየ ነበረ። ሲጀመር የኬሌፍ የባንዱ የሁለቱ ድምፃውያን ሎጓቸው የሚለዩበት የበግ ነው። የበግ ምስሎች አሉ እና መድረክ ላይ የሞቱ በጎችን ይዘው መጥተው ወደ ተመልካቹ ሊወረውሩ አስበው ነበረ። ሊያርዱ ምናምን ሁሉ በጎችን አስበው ነበረ። ያው ወጣ ያለ ነገር ነው ያላቸው። በኋላ ግን ዝግጅቱን በቲቪ የሚያስተላልፈው ቢቢሲ ነበረ እና ብዙ ጭቅጭቅ ያመጣል፣ ክስም ሊያመጣብን ይችላል ተብሎ ቀረ። በኋላ ግን ሆኖም ቀረ። የመጨረሻው መዝጊያ ሙዚቃቸው ላይ ከሁለቱ አንደኛው ድራመንድ የሚባለው ልክ እንደ አውቶማቲክ የጦር መሳሪያ ሆኖ ጥይት የሌለው ግን ድምፁ ብቻ የሚሰማ ሆኖ በቃ መድረኩ ላይ ብዙ ተኮሰ። በቃ ድብልቅልቅ ያለ ነው የመጨረሻው መዝጊያ የነበረው። እንደዛ አድርገው ህዝቡ ሁሉ በቃ ከነሱ ጋር አብሮ ጮሆ በሁኔታው ተደናግጦ ሙዚቃው አለቀና መጨረሻ ላይ የመድረክ አስተዋቂው በቃ ኬኤልኤፍ ከዚህ በኋላ ከሙዚቃው ዓለም ተገልለዋል ብሎ ተናገረ። ተመልካቹ ብዙም ቦታ አልሰጠውም የመድረክ መሪውን፣ ግን እውነት ነበረ። በቃ የመጨረሻ በዛ ላይ ሙዚቃ ውስጥ የቆዩት 6 ዓመት አይሞላም የነበሩት፣ አጭር ጊዜ ነው የቆዩት። የዝና ጣሪያ ላይ ደረሱ። ከዛ በኋላ ግን ሁለቱ ወስነው ነው እና ሌሎቹ እዛ ባንድ ውስጥ የነበሩ አጋዥ የሙዚቃ መሳሪያ እንደዚህ የሚጫወቱ ራሱ አያውቁም ነበረ እውነት ነው አይደለም የሚለውን ነገር። ሆኖም ቀረ ከምራቸውን ነበር ይህንን ውሳኔ የወሰኑት። በኋላ ሲናገሩ እኛ ሙዚቃ የምንሰራው ለእርካታ ነው፣ ለደስታ ነው፣ ግን ብዙ ወደ ንግድ እየሄደ የፈጠራ ነገራችን ላይ ተጽዕኖ እየፈጠረ ከዚህ በኋላ በእንደዚህ አይነት ሲስተም ውስጥ ሙዚቃ መስራትም አንፈልግም፣ በቃ ሌሎች ነገሮች ብንሰራ ይሻልናል ብለው ነው ከሙዚቃ የወጡት። በቃ ፍላጎታችን ሞቷል ብለው ከዛ የራቁት። ግን ያው ብዙ ጊዜ አርቲስቶች እንደዚህ ይሉና አቁመናል ብለው ይመለሳሉ። እነዚህ ሁለቱ ወጣቶች ግን በቃላቸው ተገኝተዋል። እንደውም ከ3 ወራት በኋላ የሙዚቃ ስራዎቻቸው ያለበት ካታሎግ አለ አይደለም የሚሸጠው ማለት ነው፣ ባለመብት የሆኑበት እሱን ሁሉ አሰረዙ፣ ካታሎጉ ተሰረዘ። ስለዚህ ምንም አይገኙም ማለት ነው፣ ሙዚቃቸውን ማታገኘው ምንም ውስጥ የሉ እና ኬሌፍ የሚባለው ባንድ አስገራሚው ነገር ይህ አልነበረም። ከዛ ኬ ፋውንዴሽን የሚባል አቋቋሙ እና በቃላችን መገኘት አለብን አሉ። ሙዚቃውን በቃ ከዚህ በኋላ በዚህ ሲስተም ውስጥ መስራት አንፈልግም፣ ሙዚቃው ይቅርብን ካልን ከሙዚቃው ያገኘነውንም ነገር መጠቀም የለብንም፣ ያገኘውም ገንዘብ ቢሆን አሁን ልንሰራበት አይገባም። ስለዚህ ይሄ ኬ ፋውንዴሽን እነሱ ያቋቋሙት ነው እና እሱ ያንን ገንዘብ የሆነ ነገር እንዲያደርግበት ማለት ነው ሀሳቡ። እንግዲህ ቢልና ጂሚ ነው የሚባሉት እነዚህ ሁለት ሙዚቀኞች። በኋላ ላይ ያኔ ሲናገሩ እንግዲህ ለሚዲያዎች ሲናገሩ ምን አሉ? በነዚህ በሙዚቃ በቆየንባቸው ዓመታት 6 ሚሊዮን ፓውንድ አካባቢ ሰራን አሉ። ከዛ ውስጥ ግማሽ ያህሉ ለታክስ ተከፈለ። እንግዲህ ወደ 3 ሚሊዮን ቀረ። ብዙ ገንዘብ ለፕሮዳክሽን፣ ለሙዚቃ፣ ለስራው፣ ለምናምኑ ብዙ ገንዘብ አውጥተናል አሉ እና ያን ያህል ብዙ የተጋነነ ገንዘብ አልነበረንም አሉ። ልክ ከሙዚቃ ወጣን ስንል የፕሮዳክሽን ወጪዎቻችን ቀነሱ፣ ግን የሰራናቸው ያ ካታሎጉን እስኪሰርዙ ድረስ ገቢ ነበረው እና 1.8 ሚሊዮን ፓውንድ አካባቢ ድረስ ቀሪ ነበራቸው። ከዛ በኋላ 800,000 አካባቢ አሁንም ለታክስ ከፈል ነው እና በቃ እጃችን ላይ የቀረው 1 ሚሊዮን ፓውንድ ነው። ይሄ በጣም ብዙ ገንዘብ ነው፣ ከ30 ዓመት በፊት ማለት ነው። እና ምን እናድርገው የሚል ውይይት ጀመሩ። የተለመደው ሀሳብ ሙዚቃ መስራት የሚፈልጉ ወጣቶች ግን በተለያየ ምክንያት አቅም ያጡ የሚታገሉ አሉ እና እነሱን መርዳት የሚል የተለመደ ሀሳብ ነበር አለ። ግን እኛ ወዲያውን ነው የጣል ነው ይህን ሀሳብ። ምክንያቱም እነዚህ ልጆች በቃ ትግል የህይወታቸው አንድ አካል ነው፣ ይታገሉ፣ እኛ ምን አገባን እነሱ ቢታገሉ ባይታገሉ፣ ለሌላ ነገር ነው መሆን ያለበት። እና እኛ ደግሞ አርቲስቶች ነን እና የሆነ አርት ይፈልጋል፣ የሆነ የተለየ ጥበብ ነው ማሳየት ያለብን በገንዘቡ እንጂ ከዚህ ከተለመደው ነገር መውጣት አለብን አሉ። እና አንደኛው የመጣው ሀሳብ ለምን ገንዘቡን በትርኢት ለምን አይታይም? እንደ ኤግዚቢሽን ካሽ ገንዘቡ ማለት ነው እና አንድ ሚሊዮኑ እና ማኒ ኤሜጀር ቦዲ ኦፍ ካሽ የሚል ኤግዚቢሽን ተዘጋጀ። ይሄ በኖቬምበር 1993 በእነሱ አቆጣጠር የተዘጋጀ የኤግዚቢሽን ትርኢት ነበረ በአንድ ትልቅ ሚውዚየም ውስጥ። 1 ሚሊዮን ፓውንዱም በባለ 50ም በባለ 10ም በባለ 20ም ፓውንድ ኖቶች የተደረገ እየተለጠፈ ግድግዳ ላይ ሙሉ ሚውዚየም ውስጥ በጣም በትልቅ ቦታ ነው የታየው እና የገንዘብን ሀያልነትም ጭምር ለማሳየት ነው። ከዛ በኋላ ሀሳባቸው የነበረው ይህንን ኤግዚቢሽን ተዘዋዋሪ ለማድረግ ነው። ብሩን ይዘውት
የዞሩ ሊያሳዩ ነው። ግን እንዳሰቡት አልሆነም። እዛው እንግሊዝ ያሉ ብዙ ሙዚየሞች አልፈለጉም። ራሽያ ወደ ሶቪየት ዩኒየን በባቡር ይዘውት ሊሄዱ አስበው ነበር። ወደ አሜሪካም ይዘውት ሊሄዱ አስበው ነበር። ግን የኢንሹራንስ ድርጅቶች እሺ ሊሏቸው አልቻሉ እና እንዳሰቡት አልሆነም። አንድ ቀን ጂሚና አብረው ሁለቱ ሆነው ማለት ነው ቁጭ ብለው ያወሩ። ስለዚህ ምን እናድርግ፣ ከዚህ ገንዘብ ምን እናድርግ ሲባል ጂሚ ነው ሐሳቡን ያመጣው። በቃ ለምን እዚህ ይሄን ሁሉ ከምና ለምን አናቃጥለውም ገንዘቡን የሚል ሐሳብ መጣ። ከዛ አብዙ ይሄ እውነተኛ ነገር ነው እና በኋላ ላይ በቃ የተስማሙት ይሄን ነው። በቃ አንፈልገውም ገንዘቡን፣ እንደውም የበለጠ ስለ ገንዘቡ ኃይል ማሳየት የምንችለው ይሄን በማድረግ ብቻ ነው ብለው በኋላ ግን አንድ ለሌላ ሙዚየም ይሄ ፋውንዴሽኑ ራሱ ሐሳብ አቅርቦ ነበር፣ ገንዘቡን እንስጣችሁ በቋሚ ኤግዚቢሽንነት አሳዩት፣ ለ10 አመት ግን ውል ፈርሙልን፣ 10 አመት ሙሉ እንዲታይ ገንዘቡን አንፈልገውም ብለው ነበር። ሙዚየሙ ፈቃደኛ አልሆነም። ከዛ ነው በቃ እንደዛ ከሆነ በቃ ወደ ቀጣዩ እርምጃ እንሄዳለን ብለው ወደዛ ሄዱትና ስኮትላንድ ውስጥ ባለች አንድ አነስተኛ ደሴት ላይ እዛ ሄደው ነው ያንን የማቃጠል ስነ ስርዓት ያደረጉት። በቪዲዮ ካሴት ቀርጸውታል። ያኔ በነበረው አንድ ዘ ኦብዘርቨር ጋዜጣ ላይ ስለነሱ ጽሁፍ የጻፈ አንድ ጸሐፊ ምስክር እንዲሆናቸው ብለው እሱን ይዘውት ሄደው ነበር እና ካሜራ ገዝተው በቃ እንደ የአርቱ አንድ አካል ነው ይናገራሉ፣ ለምን ያን እንዳደረጉ ሂደት አለው። ከዛ በኋላ በቃ በሳት እየረኮሱ ወደ ሳቱ ብሮቹ ሲጨምሩ ይታያልና 67 ደቂቃዎች ናቸው የፈጁት ያን ሁሉ አቃጥሎ ለመጨረስ። ጭቅጭቅ ተነስቶ ነበር ወደ በኋላ ላይ። እኛ ገንዘብ ማቃጠል አይቻልም በህግም ክልክል ነው፣ ግን በቃ እነሱ ያው ታዋቂም ስለሆኑ ብዙም የተፈጠረባቸው ነገር የለም። እንደውም ለብዙ አመታት ይዘውት ነበረ ጉዳዩን፣ ብዙ እንዲወራም አልፈለጉም ነበረ። ፍላጎታቸው ከ23 አመት በኋላ በደንብ ፍላጎታችን ሁሉ ያን እናወጣለን ብለው ነበረ የተናገሩትና እንዳሉትም ነው 23 አመት ቆይተው ነው በደንብ የተናገሩት ስለ ጉዳዩ። ግን ያ የቀረጹት ቪዲዮ ግን እንደ አንድ ፊልም እንደ አንድ ትዕይንት ግን ታይቷል። በተለያዩ ቦታዎች ላይ ያዞሩ አሳይተውታል፣ ሲነድ የሚታይበትን ማለት ነው። እና የራሳቸውም መጽሐፍትም ልቦለድ መጽሐፍትም ጽፈዋል። ይህንን ታሪካቸውን የሚገልጽ ዝርዝር ነገርም አውጥተዋል። እና በኋላ ላይ ሲጠየቁ ለምንድ ነው ኬ ፋውንዴሽን ለምን ገንዘቡን አቃጠለው ሲባል ሁለቱም የሰጡት መልስ አንደኛ ምንም ብዙ ያሰብንበት አልነበረም፣ ሁለተኛ የሞገተንም አልነበረም፣ ለምን ደስ ታደርጋላችሁ ለምን እንደዚህ የሚል ነገርም አልነበረም። እና በቃ ግን አምነንበት ነው ያደረግ ነው። በቃ የገንዘብን ኃይል ለማሳየት ብዙ ነገር ተደርጓል። ሰዎች ብዙ አውርተዋል። ከዛ በኋላ እንዴት ገንዘብ ይቃጠላል፣ እንዴት የሁሉ ማድረግ እየቻሉ ምናምን። ግን ይህን ሁሉ ስናይ ያን መልእክት በቃ ለማስተላለፍ ፍላጎታችን ለመግለጽ ግን ከዛ የበለጠ የተሻለ ነገር ግን አላገኘንም፣ ምንም ነገር ብናደርግበት አላገኘንም የሚል ምላሽን የሰጡት እነ ዘ ጋርዲያን የራሳቸውን ምርመራም አድርገው ነበር። ውሸት ነው የሚሉ ወሬዎች ስለነበሩ እውነት ተቃጥሎ አልተቃጠለም የሚል እሱን አረጋግጧል። አሁን እንደተቃጠለ ገንዘቡ ማለት ነው። ከዛ በኋላ ግን ያው ዘግይተው አንዳንድ ሙዚቃዎችም ሰርተዋል እነዚህ ዘፋኞች አሁን በቅርብ ማለት ነው። ያ በፊት የሰረዙት ካታሎግ ወጥቶ በቅርብ ጊዜ መሰማትም ጀምሯል፣ ፈቃደኛ ሆነው ማለት ነው። ኢትዮጵካሊ